ነክቻለሁ ይመስገን። ምን ነው የኔ መቤት? ምን ነው ክሊዮፓትራ በሬ ላይ ምን ተሰራለች? ይቅርታ የራሳችን ይቅርታ። እዚህ ሰፈር እንደገባሽ ኬላውን አነሱት እንዴ? ቆንጆ እንዳይገባ ያጋድለናል አላልኩም? ይኸውልሽ መተኮስ ተጀመረ። ጎንበስ ብዬ ይህን ሰፈር አስፋልት አደርጋለሁ ብዬ ጊዜ አጣሁ። አንቺ ዛሬ እንደምትመጪ ባቅ ሌሊቱን አድርገው ነበር። ነይ ወደዚህ አንዴ፣ ነይ ወደዚህ አንዴ፣ ነይ ወደዚህ፣ ነይ ወደዚህ። ኮረኮንቹን ልገልብጠው ከስር እኮ አስፋልት። ነይ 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 ወደ እኔ ጋር ልገልብጠው። ለክፉ ቀን ያስቀመጥ ነው ነው ለእንዳንቺ አይነቱ። አመሰግናለሁ። እኛ ነው የምናመሰግነው። እዚህ ሰፈር አንድ ዘመድ ነበረኝ። ለምን ቁራጭ አይሆንም? ዘመድ የሚጠይቅ ሰው ደስ ይለኛል። ደስ ነኝ። የቤት ቁጥራችሁ ስንት ነው? ውይ በግል አልተሰጠንም፣ በግል አልተሰጠንም። በጅምላ ሰጡንና ተከፋፈሉ አሉን። ሁሉም የሚቀል የሚቀለውን ወሰደ። ከስንት እስከ ስንት ይገመታል የእናንተ ቤተሰብ? ያክስቴ ነው። ያክስት የቤት ቁጥር ይረሳል? አልወቅስሽ። የኔንም አክስት ቢሆን ጠይቀሽ ትሄጃለሽ። ያክስቴ ስም ማን ነው? አበብዬ። አበብዬ፣ ይሄን መልክ የት ነው ማቀው? ውይ ስጋ ቁርጥ። አበብዬ፣ አበብዬ ምን ነው ምን ነው ምን ነው? ቤት አባት ቤት ቤት ይጂ ቤት ይቀርበኛል። ቤቱ እኮ ይሄ ነው። አዎ እኔ የምለው እጅ ጽሑፍሽ እንዴት ነው? ምንም አይልም። እስቲ ዝም ብለሽ ስልክሽን ጻፊ። ኧረ ቀስ ብለሽ። ሶስተኛው የዓለም ጦርነት በምን እንደሚነሳ ሰማሽ? አልሰማሽም? ባክስት ነው ባክስት። ግብጽ የኢትዮጵያን አክስት የኔ ነው ትላለች። ያኔ ጦርነት ይነሳ እንጂ ድምጥ ማጡ እናጠፋለን። ኤፍሬም ኤፍሬም፣ እኔ ነኝ። የአፍሪካ ህብረት ላንቺ ወርቅ ካላነጠፍ ምንድን ነው ስራው? አሁን እኔ የምሰጣቸውን ገንዘብ ምን እንደሚያደርጉት አላውቅም። አሁን ዞር ብዬ ዞር እስክል ይኸው ኮረኮንች ሆኖ ጥብቅ። ከፍ በይ ከፍ ከፍ፣ ትንሽ አንዴ ከመሬት ከፍ በይ። መሬትን አፈር ለእኛ ተያት በእናቱ ከፍ። ምን ልታዝ ነ? የሞባይል ካርዴ ታገኛለ። ባለስንት? ባለ 15 ባለ 25 ባለ 50 ባለመቶ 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 ባለመቶ። ቆይ መልሳለሽ። ባለመቶ እኮ ነው ድምጽ ስልስማ ብዬ። ሶስተኛ ዓለም ጦርነት በምን እንደሚነሳሰማሽ? በሞባይል ካርድ ነው። ኢትዮጵያ የፋቀችውን ባለ 100 ብር ካርድ ግብጽ ሆዬ ሙሌት እንዲህ ማለት ግብጽ ግብጽ። እጅ ጽሑፍሽ እንዴት ነው? ምንም ማለት እስቲ እዚህ ላይ ቁጥርሽን ዝም ብለሽ ስትወጪ ደግሞ ባለ 15 ብር ካርድ መጥቀልሽ እጠብቃለሁ። ካሁን በኋላ ቴሌ ብለሽ ትሪኝ። ቴሌ ወይ FBI እንዴ? ምን አጠፋን? ምንድን ነው እንደዚህ ማማር? አስደነገጥከኝ እኮ። እኔ ልደንግጥ? እኔ ክውል በል። እናንተ ሀብታሞች እኮ የምደነግጡ አይመስለንም ነበር። አዎ የምደነግጡ ፍጹም አይመስለንም እኮ። እኛ እኮ በደረሰ ቁጥር፣ ደሞዝ በደረሰ ቁጥር፣ ቀለብ በደረሰ ቁጥር ስንደነግጥ ደውዞ ንጣፍ ሳስተናል። እኔ ድሳሳ። ምን ነው ለስንት ድሀ ሳስታችሁ ትችሉታላችሁ? እኔን ስትሉ ራሱ እንደነግጣለን። ታዲያ ምርም ይባላል። አይዞን እናንተ ራሳችሁ አይዞን። ድሀ መል የለውም ታውቂያለሽ። እሺ ምን ልታዘዝ? አረ ምን እንታዘዝ? እኛ ራሳችን ደውላችሁልን ነበረ። ዲሽ የምትሰራው ልጅ ነህ እንዴ? ነኝ። ዲሻችን ተበላሽቶብናል። ቆየ 20-30 አመት 30 ደቂቃ ከዓለም ከተቆራረጣችሁ እኔ ልቆራረጥ፣ እኛ እንቆራረጥ። አይደገምም። በህዋ ሳይንስ ስም ይቅርታ ጠይቅሻለሁ። በናሳ ስም ይኸው ዋይት ሀውስ ፔንታጎን ምስክሬ ነው። ቃል እገባልሻለሁ። ድጋሚ መንደሮን አለች አለማችን እያንዳንዱን ሰው ከቴክኖሎጂ ጋር እኩል ለማራመድ ነው እቅዳችን። እንዲህ እየተገፋፋችሁ እንዲህ በጣም ኮሚክ ነ ኬኬ ካሉት ይቅር ኮሚክ ነ ያልኩት አራዊት ነው አውቀህ ነው መትን ድምፅሽን ለመስማት ብዬ። እሺ ላሳየና። ዋው ምን ዋው ዋው ዋው! ሶስተኛው ዓለም ጦርነት በምን እንደሚፈጠር ሰማ። በተወጠረ ጂንስ ነው። ሶስተኛው ዓለም ጦርነት በምን እንደሚነሳ ሰማሽ? ሰማሁ። አጫጭር ወሬዎች አታነቡማ። በጸጉር ነው፣ በጸጉር
ህንዶች ጸጉር መሸጥ ጀምራሉ። ያኔ ዓለም ተበጠበጣለች። ቁርንጫጭ ጸጉር ያላቸው ናቸው አመጽ የሚያስነሱት። እጅ ጽፍሽ እንዴት ነው? ምንም አይደለም። እስቲ እዚህ ላይ ስልክሽ ይጠቀም። አየር ተወደድ ወይ? አየር ውድ ነው። ከኛ ሰፈር አየር ውድ ነው። ስፓይኪ ትባላለች። ስፓይኪ ቴንክ ዩ ባይ። በጣም ቆንጆ ሻለች አይደለ? ታዳንስ የምትችለው ሳልሳ ምናምን ትደንስልሃለች። ሙዚቃ ልክፈትልህ? በእውነት እኔ ፕሊዝ። አረ ሰው ይሰማል ላይ ባንተ። አረ ተው ተው። ክሊዮፓትራን ተቀተለሽ? ክሊዮፓትራ ማን አላውቅም። የግብጽ ልዕልት ነበረች። ከታች ከተነስሽ የቦታ ተነስታ ነው እዛ የደረሰችው። ቆሎ ሎሚ ምናምን ምሸት ሴን ነበረች። ውብ ነች፣ በቃ ቁርጥ እንዳንቺ። በእኔ ሳ መስታወት ተመልከች። እኔ ከፍላለሁ፣ እኔ ከፍላለሁ፣ እኔ ከፍላለሁ። አሁን ሀውልት ናት። ሀውልት? አዎ። እና ሀውልት መሆን ያስደንቃል። ውይ እሷም እንዳንቺ ሞጥ ሟጣ። እኔ ከኔ ጋር ማን ስማማ? አንድ ቀን እንዲነን በቃ። ኤፍሬም እባላለሁ። እሺ። ኮክ ኮክ። ስም መለዋወጥ አይከፋም። የሰው ልጅ የደም ዝውውር ትቶ በስም መዘዋወር ነው የሚኖረው ይላል በእውቀቱ ስዩም። መቼም ኢትዮጵያ አይደለም ነው። እንዴት አለ? አለ እንዲህ ብሎ ከመሬት ተነስቶ አለ። ስልኬ ቅድም የደወልኩልህ ነው። ሴቭ ላርገው። በቃ ሴቭ አድርገዋለሁ። እደውልልሻለሁ። ምልክት ብቻ አድርግልኝ። እኔ እደውልልሃለሁ። ባይ። እሺ ባይ። ቴንክ ዩ። ጠብቅ እዚህ። እርግጠኛ ነኝ የአንገት ጊነስ ቡክ ለተመዝግቧል። ከኪሎ ፓትራ እኮ በአንድ ይበልጣል። በአንድ ኪሎ ፓትራ እኮ አራት ከአንድ ከነፋስ ነው። ያንቺ አራት ከሁለት ከነፋስ። ይህን ምስል አንገት ዘሽ እንዴት ትጓዣለሽ ብዬ ነው። ሶስተኛው የዓለም ጦርነት በምን እንደሚነሳ ታውቂያለሽ? አላቅም። በአንገት ነው። ረጃጅም አንገት ያላቸው ሴቶች ይበዛሉ። ያኔ ጦርነት ይከፈታል እነሱን ለማግባት። ጦርነቱ በምን እንደሚያበቃ ታውቂያለሽ? አንገት በመሳም ነው። ተመዝግባሻል። እኔ ግን እንዴ አሜሪካን የማያት ይመስላል። ግን ማጀላንም እንዲህ ብሎ ነው መንገድ የጀመረው። እንዴት የለመኑትን የማይነሳው ጌታ አሜሪካንን እጁ ላይ ማጀላን አሜሪካን እጁ ላይ ማጀላን አፍሪካን ቢያገኝ ኖሮ አገኘው ይል ነበር። ሱዳንን ቢያገኝ አገኘው ይል ነበር። ሶማሊያን ቢያገኝ አገኘው ሊል አይልም። አሜሪካን ስለሆነ አገኘው ብሎ አሳየ። እኔ ምን ስንት ሰው ተመዝግቧል ነው? ወደ 500 ምናምን ነው። ብሶ ተመዝግቧል። እናጠጋጋለን። እኔ እንዴትም ቢሆን ብቻ እንዴትም አሜሪካን መግባት አለ። እያንኳኳሽ ነው። ምን ቀረ? ይሄው ከብር። እያንኳኳሽ እኮ እያንኳኳሽ ነው። ስሜን ጠይቂ እባክሽ። አፈር ሰውን ስሜን ጠይቂ። ማን ልበል? የኔ ቆንጆ ኤፍሬም እባላለሁ። የኔ እመቤት። ለሰዎቹ ምን ላድርግ? ኤፍሬም ምን እናድርግ ነው የሚባለው? ጓደኞቹ ነን እኮ። እሺ ጓደኛዬ፣ ምን እናድርግ? እንጥፋ ብን ብለን እንጥፋ። የኔ ቆንጆ ገላይን ታጥቢ ባይሽ እንጂ ቀልደኛ ነህ። ምቅር ሆኖ አሰልጣኝ የቀየርኩ እኔ የምልህ ወይ ስንት ብር ነው የሚከፈለው? 250 ሺህ ብር። አልበዛም? ለንግስ ነው እንደምትሄዱት? ለቁልቢ ንግስ ነው እንደምትሄዱት? ሰራ ሰራ አድርጋችሁ እኮ በአንድ የምታገኙት ነገር። ማክዳ ማለት በግሪክ ምን ማለት እንደሆነ ታውቂያለሽ? ዶናልድ የሚል ስርወ ቃል አለው። ትርጉሙም ጣፋጭ ማለት ነው። ስዊት እንዳንቺ። ማክዶናልድ የሚለው በርገር የተጀመረው በዚሁ ስም መነሻነት ነው። አይገርም? አላውቅም ነበር። አዎ፣ ከተማረ ሰው ጋር መዋል ያስፈልጋል ይሄን ለማወቅ። ውስኪ ያምሽ ይሆን? ያገኘው ብለሽ እዛ ጋውን የሐኪም ወረቀት እያለ ይቀደው ናቸው። ኮርስ አለ ምና ችግር አለ? የለም፣ የኛው እብድ ነው። እርግጠኛ ነኝ ሙሽሮቹንም ሰርገኞች ታውቂያቸው ማለት አላውቃቸዋል። በእውነት ታውቃቸዋል። ሴቶች ሰርግ ትወዳላችሁ። ይገርምሻል እህቴ፣ ሰርግ ከመውደዱ የተነሳ ሞዝ ሲባል የሚዜ ከርፋ በሉት ባካ አናስገባ አረ አረ
የሷስ ለከፍተና የብዙ ሴቶች ለከፍት እንጂ ከኤችአይቪ ከተሎ ከባድ ወረርሽኝ የሆነው ምንድነው የሴቶች ሰርግ ሞዴል ነው። በዚህ ጉዳይ ላይ አንድ ፕሮጀክት እየቀረስኩን ወደ 88 ፔጅ ወይ ገርምሻል። በእናተ ፕሮጀክቱን ባነበው ጥሩ ነበር። በእንግሊዘኛ ነው ጻፍኩት ይገባሽ ይሆን? ስምሽ ማን ነው? አማዋይሽ ማዋጅሽ በግሪክ ምን ማለት እንደሆነ ታውቂያለሽ? ሳሪ ወዬ ዶክተር እዚህ አንቺ ከመጣሽ ጀምሮ የበሽተኛው ቁጥር በጥፍ ጀምሯል። በዚህ እጅ ለመዳሰስ እኮ በዚህ ለምለም እጅ ለመዳሰስ እኔማ ብለው ብለው አልታመም አልኩ። ችትክትክ ከረኩ ነው እስቲ ዶክተር ዝም ብለሽ እስቲ አልጋዘጂ ማን ዛሬ ከነጋ ሶስት ሰዎች ራሳቸውን ለማጥፋት ሞክረው ተኝተው አንዳቸው አልተሳካላቸው። አይ ዶክተር ይብሻ ሞት ድሮ ቀረ። ድሮ እኮ ገና እንዳሰብሽ ነው ፈግም እንትዩ አሁን ሰው ታሞ ራሱ መሞት እኮ አቆም ሞቱን ተነጠቀ ሰው። ሶስቱም ደግሞ በረኪና የጠጡት ወይ ሶስት ሰው በረኪና እጣ ጀምሮ ይሆን እንዴ በረኪና? እስቲ እኛ እኮ አንሰማም ዶክተር ይሰራ ስራ ስንል እኮ ሶስቱም በረኪና ዲቪ ወጣ እንዴ በቀደም ምን አገናኝ? እንዴ ዲቪ ማይገናኘው ነገር የለም ዶክተር። ከሁሉ ነገር ጋር ይገናኛል ዲቪ። ኢች ኢንዲቪጁዋል ከሁሉ ነገር ጋር ይገናኛል። ገና ፖስታው ሳይከፈት እኮ ነው አዳም የሚጣለው። እሱ ከደረሰው ከዛ ከካም ጋር ቢሆን ኖሮ አባይ ባራንም ማያሳይሽም ነበር ብሎ ጥንብርኩሷን ያሰጣ ፖስታ ቤት ውስጥ እኮ ነው የሚጣለው። ሴቷ ከደረሳት ደግሞ ወንድሜን አግብቼ እሄዳለሁ ትላለች። ከሰባት ወንድሞቿ ጋር ተደባድቦ አይኑን አሳብጠው አይኑን አብጦ አሜሪካን ካርታም ላይ አያት ዶክተር። ዲቪ ከማንኛውም ነገር ጋር ይገናኛል። ከማንኛውም ሪሰርች ስላደረኩ ነው በዚህ ኮርጆና አቅም ዶክተር አራት አብረን አረ ስንት ግዜ ነው መበሩት በሳምንት ልጆች ዳገር እንደው ምን አይነት ነው ኮንዶ ሳምንቱ ሲጋባ መብላት ሲወጣ መቅመስ ከተገኘ ነው ሰኞ ትበያለሽ ማክሰኞ ነው ይያሉ ማማ እሁድ ላይ ከቶ መቅመስ አለ ጣም እኮ ነው ነው ኮች ምግብል ተሽጣቂያለሽ እኔት ታዲያ ያለ ምግብ ምን ያለው አረ በፍቅር ብቻ ምን ነው አሁን እኮ ፍቅር ነው ሸክላ የማይገባበት ጀሶ የማይቀላቀልበት ፍቅር እኮ ፍቅር ሌላ ምን አለ ሙዛይ ቀላቀሉበት በፍቅር በፍቅር ነው ምኖር ሆስፒታል ውስጥ እንዳንተ የሚስክ ሰው አጋጥሞኝ አያውቅም ሳቂያም አይባል አይ እንደዚህ ወይ ሰው ምን አለበት ውስጡ ምናምን አይባል ድንግድን ቅርት ብለ ሆ በዚህ ሳቄ ነው ግን አለምን ይዞርኩት እውነት አዎ አፍሪካ ትሙት አፍሪካ እናት ስም አፍሪካማ አቺ አፍሪካ ግራማላንድ አርጓየር ያላት ሌላ ምን አላት እቺ ነው ያላት አፍሪካ የት ይዳል የት ሜዳ ያስፈልጋል የትም እኮ ያንድ እኮ ነው አፍሪካ የት የት ይጃሽ አንድ እኮ ነው ሁሉ መከካም እኮ ደና ጥፍር ካለሽ ሀገርሽ ነው መኖር ለማከክ ደሞ ስለ አፍሪካ ምን ታስባለ ምን አባት ያስባለው ምን አስባለው ሽጉጥ አርጎ ፈጥሯት እኛ ቀላዎቿን እኛን እየተንኮሰች ልጆቿ ሁሉ ተሰደዋል ከው እቺ የትብት ሀገር ሲሏል ሰማው ታክሲ ላይ ካልገደልኩ ብዬ ወሬውን አስወርጄ ቀጥቀጥ ወሬውን ከሰው አልጣላም ከወሬ ነው መጣናት ከወሬ ነው መጣናት ጥሩ ምንድን ነው መሰሪው ተመርቄ ጨርሻለሁ ኦ እስካሁን ግን ስራ አላገኘሁም አዎ እንግዲህ እቺን እርጓየር የማክሽ ስራ መፈለግ ነው ስራ መፈለግ ነው ሶስት ኮፒ ያዢ ዋናውን ያዢ ተሰማው ደግሻለሁ ምንድነው ያጠናሽው የህዝብ አስተዳደር እኮ ታዲያ ጫካ ነው መግባት ያለ አፍሪካ እኮ ነው እስቲ ዝም ብለሽ እዚህ ላይ ስልክሽን ጣል አድርጋት ደህና ጫካ ካገኘሁ ጠቁምሻለሁ አንድ ሶስት ጫካዎች አሉ እጄ ላይ ዋይፋይ ይኖረው ከተገኘ ጫካው ስልክሽን ጣል አድርጋት እደውልሻለሁ ስልጣን ካሽ ቴሌን ያስተዳድርልሻለሁ እኔ አስተላልፍሻለሁ አትጨነቂ ቴሌና ትምህርት ሚኒስቴርን እና ይሄ መብራት ኃይልና ገንዘብ የሚያስገኙትን ማን ነው ስምሽ ኤፍሬም እባላለሁ